ከዛ ግን ምላሹ በጣም ያስደነግጥ ይሆናል። ምን አይነት ቤተሰብ ነው ያሳደገሽ? እንዴት ነው የምታወሪው? አረ ሴት ልጅ ነሽ ቀስ። አንድ ጊዜ የሚገርምሽ አክስቴ ራሷ እንደዚህ አይነት ነገር ከምታወሪ ከቸገረሽ እኔ ብር ልስጥሽ ብላኛለች። እድሜያቸው እንዳያልፍ ያገባሉ፣ ልጅ ለመውለድ ብቻ ያገባሉ፣ ወይም ደግሞ አላገባም አላገባችም ለመባል ያገባሉ። ብዙ ሰዎች ወይ ደግሞ የሚያፈቅሩትን ሰው አጥተው በቃ ከዚህ በኋላ ፍቅር የለም፣ ስለዚህ ትዳር መስርቼ ልጅ ልውለድ ብለው ይወስኑና ያገባሉ። ደስታቸውን አጥተው የልጆቻቸው ደስታ ጠፍቶ ቤታቸው በጨለማ ከሚሞላ ተለያይተው ደግሞ ምን እንደሚፈልጉ ማወቅ ያስፈልጋቸዋል። እሺ ሚንታ፣ ለቃለምጤቁ ፈቃደኛ ሆይ ስለመጣሽ አመሰግናለሁ። እኔም በጣም ነው አመሰግናለሁ። እስኪ ራስሽን አስተዋውቂልን። እሺ፣ ዊንታ ናይልማ እባላለሁ። 35 ዓመቴ ነው። የአንድ ልጅ እናት ነኝ። ሁሌም ስለ ራሴ ሳወራ እሷን አስቀድማለሁ፣ ምክንያቱም እናት መሆን በጣም ብዙ ያስተምራል እና ስለ ህይወት የተማርኩት ስለ ኃላፊነት የተማርኩት እናት ስሆን ነው እና በጣም ነው ደስ የሚለኝ። ብዙ ጊዜ የእድሜ ጉዳይ ሴቶች ላይ አይነክ የሚባለው ጉዳይ ነው። በእርግጥ አንቺ ከዚህ ቀደም ፕሮግራሞች ላይ አይነክ የሚባሉትን ጉዳይ በሙሉ ነክተሻቸዋል፣ ግን እድሜዋን ጠርታ ያስተዋወቀች የመጀመሪያው ሴት ነሽ። አዎ፣ ማለት ደስ ይለኛል፣ ምክንያቱም ዝም ብሎ የመጣ አይደለም። 35 ዓመት ውስጥ የምወድቅበት ጊዜ ብዙ ነበር፣ የምነሳበት ጊዜ፣ የምማርበት፣ የማዝንበት፣ የምደሰትበት እና አሁን ላይ ያለሁትን ማንነቴ የተሰራው በዛ ሁሉ አመት ውስጥ ስለሆነ እድሜ አልቀንስም። እሺ፣ ሶሻል ሚዲያ ላይ ዊንታናን ለረጅም ጊዜ ስናቃት በጣም ጠንካራ ናት። ብዙ የቤተሰብ የፍቅር የትዳር አማካሪ ለመባል የሚያደርሱ ሀሳቦችን ነው የምትሰጠው እና ይችኛ የምናቃት ዊንታና በምን አይነት ቤተሰብ ውስጥ ነው ያደገችው? እንዴት ነው እንደዚህ ጠንካራ የሆነችው? ከቤተሰብ ታሪክሽ እንጀምር። እሺ፣ ቤተሰቦቼ አክቹዋሊ እናትና አባቴ ገና ወጣት ሆኖ የተጋቡት። እናቴ ኦልሞስት 15 ዓመቷ ነበር፣ ያው ታፍና ሳይሆን ፈልጋ እና ደስተኞች ነበርን። አክቹዋሊ እስከ ሀይ ስኩል እስከምንደርስ ድረስ እናትና አባቴ ሁሌም ፍቅር፣ ደስታ ነው የምናየው የነበረው እና አባታችን በጣም ያቀርበናል። አብረነው ፊልም እናያለን፣ እንዝናናለን። በቃ ይሄ እንደ አባት የሚያስፈራ ሰው አልነበረም። በጣም ቅርባችን ነበረ እና እንድናወራ ግልጽ እንድንሆን በጣም የሚረዳን እሱ ነበር። እናታችን ትንሽ ኃይለኛ ናት፣ ግን ያው እኛን ለማስተካከል ነው እንደዛም የሆነችው እና ከሆነ ጊዜ በኋላ ሃይስኩል እያለን አባታችንና እናታችን ተለያዩ። ከዛ በኋላ በጣም የሚያስደነግጥ ሆነብን። ማለት አባት በጣም የሚያስደስትሽ የነበረ ሰው ስታጭው በጣም ከባድ ይሆናል ህይወት። ከዛ በኋላ ግን የምንኖረው ህይወት በቃ በራሳችን ሀሳብ ሆነ። ምክንያቱም እናታችንም እሱን አጣ እንደ ድሮ ጠንካራ አልሆነችም። በጣም ትሰበር ነበር፣ ቶሎ ትከፋ ነበር እና እሷን ማጠንከር ከኛ ይጠበቅ ነበር። እንደውም አይዞሽ ማለት እኛ እንደውም ልጅ ሆነን እንደ እናት አክት እያደረግን ነበር እና ያጠነክርሻል። ከዛ በኋላ የምንጋፈጠው ህይወት በቃ የእኛ መንገድ ነው፣ በሚገባን መንገድ መሄድ አለብን። በዛ ውስጥ ግን በጣም ብዙ ጊዜ ነው የምንወድቀው የነበረው። በቃ እህቶቼ ጋር ሁለት እህቶችና አንድ ወንድም አለኝ። በጣም ቻሌንጅ ይበዛብን ነበር፣ ምክንያቱም እናታችንም እንዳልኩሽ በልጅነቷ ስለሆነ ያገባችው ባሏን ስታጣ እንደ ድሮ አይነት ሰው አልነበረችም። እኛን ለማሳደግ በጣም ብዙ ትለፋለች፣ ግን ደግሞ ስለ ህይወት በደንብ የሚያሳይሽ ሰው ያስፈልግሻል። ከሌለሽ ምንም አማራጭ የለሽም። ከየትኛውም ሰው እየተማርሽ ነው የምታድጊው እና ፊልም በጣም እንወዳለን፣ ሰብስበን እናያለን፣ እናነባለን፣ ብዙ ሰዎች እናገኛለን። እና በስራ ውስጥ ነው ብዙ እኔ ጠንካራ የሆንኩት ብዬ አስባለሁ። ስራ ስሰራ ብዙ አይነት ስራ ሰርቻለሁ። ሆቴል ሪሴፕሽን ሰርቻለሁ፣ ሴልስ ሰርቻለሁ። እና የተለያየ ቦታ ላይ ስትገቢ የሚገጥሙሽ ሰዎች ያስተምሩሻል። በጣም ሰው ምን እንደሆነ፣ እንዴት መግባባት እንደምች፣ እንዴት ጠንካራ መሆን እንዳለብሽ ሰዎች ናቸው የሚያስተምሩሽ። እና በዛ ውስጥ ማለፋችን በጣም ጠንካራ አድርጎናል። የእኔ ፍቅር ህይወት ላይ ጠንካራ ለመሆን እሞክራለሁ፣ ፖዘቲቭ ለመሆን ነገሮችን ቀላል አድርጎ ለማየት በጣም እሞክራለሁ። ምክንያቱም ብዙ ጊዜ ግጭቶችን ከባድ የሚያደርገው ችግሩን አግዝፈሽ ሰውየውን አሳንሰሽ ስታዩ ነው። እንዴት እንዲሆናል፣ እንዴት እንዲህ ያደርገኛል ብለሽ የምታስቢ ከሆነ ግጭትን መፍታት በጣም ከባድ ነው። ሁሌም ለራሴ የምነግረው ከግጭቱም ከከባዱም ከቀላሉም ነገር አብሮኝ ያለ ሰው ይበልጣል። ሰዎችን ቫሊዩ የምንሰጥ ከሆነ
ለመፍታት አንቸገርም፣ ይቅርታ ለማድረግ አንቸገርም። ፐርፌክት አይደለሁም ግን በጣም እሞክራለሁ። እሺ፣ እነዚህ ነገሮች ሞክረሻቸዋል? ብዙ ጊዜ የፍቅር ህይወታችን ላይ ምን ልንጠቀማቸው ይገባሉ ብለሽ የምታስቢያቸውን ነገሮች ሼር ታደርጊናለሽ ዩቲዩብ ላይ። እነዛ ነገሮች ሞክረሻቸዋል ራስሽ ላይ ወይስ አንብበሻቸው ከሌላ ሰው ህይወት ላይ ተምረሻቸው ነው የምትነግሪኝ? የተወሰኑትን ለመኖር ትሞክሪያለሽ። ምክንያቱም ደስተኛ መሆን በጣም ደስ የሚል ነገር ነው። ከሰውም ጋር ሆንሽ ብቻሽንም ሆንሽ መጀመሪያ ራስሽን ነው የምታጠነክሪው። ራስሽን ደስተኛ መሆን ያለብሽ። ከሰው ጋር ስትሆኚ ደስታን መስጠት ነው እንጂ ከሰው ደስታን ለመቀበል መሞከር ዊክነስ ነው ብዬ አስባለሁ። ሁሌም መጀመሪያ ራሴን ነው ሙሉ የማደርገው። ሰው ቢኖረኝም ባይኖረኝም ደስተኛ ለመሆን እሞክራለሁ። ራሴን የሚያስደስቱኝ ነገሮች አደርጋለሁ። ከዛ ሰው በህይወቴ ሲመጣ ምን ያደርግልኛል ያ ሰው ብዬ አይደለም የምጠብቀው። እኔ ደስታ ለመስጠት እሞክራለሁ። ሰርፕራይዝ ማድረግ እሞክራለሁ። የሆነ ጊፍት፣ የሆነ ቀልድ መናገር ወይ የሆነ ነገር ማድረግ እና ያ ሰው ከአንቺ ጋር ሆኖ ደስ የሚለው አንቺ የምትሰጪው ደስታ ነው እንጂ ስራ ነው የሚሆንበት። ጓደኛ ይዞ ወይ ፍቅረኛ ይዞ ሰው ቆይ ምን ታደርግልኛለች ወይ ምን አደርግላታለሁ እያለ ሲጨነቅ ደስተኛ ህይወት አይኖረውም። እና ሁሌም ሰው ኃላፊነቱ መሆን ያለበት ራሱን ደስተኛ ማድረግ፣ ከዛ ለሌላው ደስታ መስጠት። ይሄ ነው በቂ ብዬ የማስበው። አንዳንድ የሰራሻቸው ፕሮግራሞች ስመለከት የማይነካው ይሄ ሴክሹዋል የሆነ ፓርቱን አንስተሽ ታውቂያለሽ። እዛ ላይ ባለትዳሮች ምን ቢያደርጉ እንደዚህ ብታደርጉ ትዳራችሁን ታድናላችሁ አይነት ነገር ፊድባኩ ምን ይመስላል? መጀመሪያ አካባቢ የሚገርምሽ የሚያስደነግጥ ነበር ፊድባኩ። እኔ የማወራው ለእኔ ሳስበው መጀመሪያ ጉዳዩን አነባለሁኝ። ከኔ የበለጡ ሰዎችን አያለው፣ እነሱ የጻፉትን አነባለሁ፣ ለሰዎች የሰጡትን መፍትሄ በደንብ አያለው እና መፍትሄ መሆኑን ካመንኩበት ከመናገር ወደኋላ አይደለም። ከዛ ግን ምላሹ በጣም ያስደነግጥ ይሆናል። ምን አይነት ቤተሰብ ነው ያሳደገሽ? እንዴት ነው የምታወሪው? ኧረ ሴት ልጅ ነሽ፣ ቀስ የሚሉኝ ብዙ ሰዎች ነበሩ። በዛውም ደግሞ ልክ በጣም እናመሰግናለን፣ እንደዚህ መሆኑን አናቅም ነበር፣ ልንለያይ ትንሽ ነበር የቀረን፣ ይህን ማወቃችን አብረን እንድንኖር ረድቶናል እና በጣም እናመሰግናለን የሚሉኝን ስሰማ በቃ እነዛን እረሳቸዋል። ምናልባት ከልምዳቸው ነው። እነሱም የእኛ ባህል ደግሞ አስቸጋሪ ነው። አንድ ጊዜ የሚገርምሽ አክስቴ ራሷ እንደዚህ አይነት ነገር ከምታውሪ ከቸገረሽ እኔ ብር ልስጥሽ ብላኛለች። እና ለገንዘብ አይደለም፣ ለገንዘብ ከሆነ ብዙ ስራ እንሰራለን፣ ግን ሰዎችን መርዳት በጣም ትልቅ ደስታ ነው የሚሰጠኝ። በቃ ቴንኪው የሚልሽ ሰው፣ ህይወቴን ትዳሬን አተረፍሽልኝ የሚልሽ ሰው በጣም ጀግና ያደርግሻል። ስለዚህ ምንም አትፈሪም ከዛ በኋላ። ወንዶች አክቹዋሊ ሲቀርቡኝም በጣም መጀመሪያ ይነግሩኛል፣ በጣም አስቸጋሪ ሰው ነሽ፣ አንቺን መቅረብ በጣም ይከብዳል፣ ምክንያቱም አንቺ ስለ ፍቅር ስለ ግንኙነት እየመከርሽ ለአንቺ አሪፍ ሆኖ ወይም ፐርፌክት ሆኖ መገኘት ይከብዳል። ግን እንዴት አይነት ሰው ነው የምትወጂው? እንዴት አይነት ሰው ነው አንቺን የሚቀርብሽ ይሉኛል። መጀመሪያ እኔ ማንንም ስቀርብ ራሱን የሆነ ሰው ደስ ይለኛል። በቃ ነፃ ሆኖ የሚኖር ሰው እኔን ለመቅረብ ብሎ የሆነ ነገር ቢጨምር ይገባኛል። እና ብዙ ጊዜ ወንዶች ቆንጆ ስትሆኚ ወይ ደግሞ በጣም ሰው ሲያቅሽ፣ አሁን እንዳልሽው ሰው ሁሉ የሚያቅሽ ሰው ስትሆኚ ይጨነቃሉ ለመቅረብ እና የሚያወሩትን ነገር ይቀምማሉ፣ ያስባሉ፣ ይጨማምሩበታል። እንደዛ ሲሆን ያስታውቃል። የውሸት ስለሚሆን ቴንኪው፣ አይ እኔ እንደዚህ ነው የፈለግኩት፣ በቃ ይሄን ያህል ከተግባባን ይበቃል ብዬ ነው የማቆመው። ምክንያቱም ጭንቀት ነው የሚፈጥርባቸው የበለጠ። እኔ በራሴ የእኔ ቢሆን ብዬ የማስበው ሰው አለ። ግን ሁሉም ሰው የሚቀርብሽ ሁሉ ከአንቺ ጋር ደስተኛ ይሆናል ማለት አይደለም። ሰው ስታቂው ነው የምትወጁ። እኔ ሁልጊዜም ሰው በመልኩ በአቋሙ ለይቼ ወድጄ አላቅም። ልክ ከቀረብኩት በኋላ ንግግሩን ከሰማው በኋላ አንድ ቀን ቢያንስ ከሱ ጋር ካሳለፍኩ በኋላ ነው ወደዋለሁ አልወደውም የምለው። ምክንያቱም ሰው ማንነቱ ነው የሚወደደው። እና ቢቸገሩም እንግዲህ እኔ ግን ራሱን የሆነ ሰው ነው ትክክል ብዬ ነው የማምነው። ስለዚህ የሆነ ነገር ቫሊዩ አድ ለማድረግ ከሞከር በአንድ ይጫራል ማለት ነው። አሁን ባለትዳር ነሽ? አይደለሁም። አክቹዋሊ እንዳልኩሽ በቤተሰባችን ብዙ ቻሌንጅ ስላሳለፍን ከዛ ከቤተሰቤ ደስታ ማጣት በነበረበት ጊዜ ያንን ለመሸሽ ግንኙነት ጀምሬ ነበረ። ትዳር ባትዩም ግን ፍቅረኛ ነበረኝ፣ አብረን ህይወት ጀምረን ነበረ። ከዛ በኋላ ነው አንድ ልጅ የወለድኩት። ከዛ በኋላ ግን ከቤቴ ለመሸሽ ብዬ ነው እንጂ የወጣሁት የእውነት አፍቅሬ ወይም አብሬው መኖር ፈልጌ አልነበረ። ሲገባኝ ራሴን ሳዳምጠው ደስተኛ አይደለሁም እዛ ውስጥ።
እኔ ደስተኛ ካልሆንኩ ደግሞ ቤተሰቦቼ የኖሩትን ህይወት መድገም ነው የሚሆንብኝ ልጄ ላይ። ደስተኛ ያልሆነ ወላጅ ደስተኛ ልጅ አያሳድግም። የእኛን ደስታ ነው ኮፒ የሚያደርጉት ልጆች። ስንስቅ ይስቃሉ፣ ስናዝን ያዝናሉ። ስለዚህ እያዘንኩ ማሳደግ አልፈልግም ልጄ። አትሊስት እኔ ለልጄ ጎበዝ እናት መሆን አለብኝ ብዬ አመንኩኝና ነገርኩት። በቃ እኔ ደስተኛ አይደለሁም፣ ደስተኛ ልጅ ማሳደግ እፈልጋለሁ፣ ስለዚህ እንለያይ አልኩት። እሱም በቃ እሺ አለኝ። ምንም ማድረግ አልችልም፣ ምክንያቱም ደስተኛ ካልሆንሽ ምንም ማድረግ ስለማንችል ተነጋግረን የተለያየ ነው። ከዛ ልጄን ከእናቴ ጋር ከቤተሰቦቼ ጋር ማሳደግ ጀመርኩኝ። እናቴ እንደውም ከዛ በኋላ ነው ጤንነቷ፣ የአይምሯ ደስታ፣ እኛን የማየቷ ነገር ተመለሰ። ምክንያቱም ልጄ እናት ሆነች ብላ አሰበች እና ኦኬ እኔ ደግሞ አያት ሆኛለሁ የአያትነት ነገር ይጠበቅብኛል ብላ አሰበች እና በጣም አንድ አድርጋናለች። በጊዜ እናት ሆንኩኝ እና ከዛ በኋላ ኃላፊነቱ ይበዛብሻል፣ ይከብዳል። እናት መሆን ለካ ትልቅ ስራ ነው። ዝም ብሎ ወልዶ ማሳደግ ይመስለናል ብዙ ጊዜ እና ግን ሳየው በጣም ይከብዳል። ስለዚህ ራሴን ማረጋጋት አለብኝ። መጀመሪያ ልጅ እያለች እንደውም እናድድ ነበረ፣ ሰዓቱ አልነበረም፣ ትክክለኛው ጊዜ አይደለም ብዬ እናድድ ነበር። ግን ራሴን ሳዳምጠው ለልጄ ደስታ የመስጠት ኃላፊነት አለብኝ። የእሷ ደስታ ነው ከኔ የሚበልጠው። በቃ እሷን ደስተኛ ማድረግ አለብኝ እና ደግሞ መልሳ ደስተኛ ታደርግሻለች። ስትወድሽ፣ ስታቅፍሽ የነበረኝ ቤተሰቤ ላይ ያጣሁት ነገር ከእሷ ማግኘት ጀመርኩኝ እና በጣም ደስተኛ ሆንኩኝ። በቃ እናት መሆን ለካ ትልቅ ክብር ነው። ልጆች ደግሞ እግዚአብሔር ስጦታዎች ናቸው ይላል እግዚአብሔርም ቃል እና የተሰጠኝን ስጦታ በፍጹም ተሸንፌ ማሳየት የለብኝም። አሁን ላይ ብዙ ትዳሮች ይፈርሳሉ እና የሚፈርሱ ትዳሮች ላይ የአብዛኛዎቹ ምክንያት ሴክሹዋል የሆነ ምክንያት ነው። ሲያወሩሽ ምክንያታቸው ያ ብቻ እንደሆነ ነው የሚነግሩሽ። ይሄ ምክንያት ብቻውን አሁን የምናየውን አይነት ብዙ የትዳር መፍረስ እንዲያጋጥመን ያደርጋል? አዎ በትክክል ያደርጋል። ምክንያቱም ባልና ሚስት ሲባል ወይም ወንድና ሴት አብረው ሲሆኑ በአካል አንድ ነው የሚሆኑት። ይሄ ደግሞ መግባባት ይጠይቃል። ትዳር ላይ ፎከስ የምናደርገው ብዙ ጊዜ በእኛም ካልቸር በቃ ሰርተሽ ተለውጠሽ አግብተሽ ወልደሽ ይሄ ነው ላይፍ ብለን የምናስበው እና ሰዎች አፍቅረው ነው የሚያገቡት ወይስ ማግባት ስላለባቸው ነው? ብዙ ምክንያት አላቸው። እድሜያቸው እንዳያልፍ ያገባሉ፣ ልጅ ለመውለድ ብቻ ያገባሉ፣ ወይም ደግሞ አላገባም አላገባችም ለመባል ያገባሉ። ብዙ ሰዎች ወይ ደግሞ የሚያፈቅሩትን ሰው አጥተው በቃ ከዚህ በኋላ ፍቅር የለም፣ ስለዚህ ትዳር መስርቼ ልጅ ልውለድ ብለው ይወስኑና ያገባሉ። ስለዚህ ደስተኛ አይሆኑም። የምናገባበትን ምክንያት ልናውቀው ይገባል። እኔ አሁን እንዳልኩሽ አብሬ መኖር አልችልም ደስተኛ ካልሆንኩ ብዬ የወጣሁት ብዙ ህይወቴን ወይም ረጅሙን የህይወቴን ክፍል ማበላሸት ስለማልፈልግ ነው። መጀመሪያ ራሳችንን መውደድ አለብን። ራሱን የሚወድ ሰው የሚመርጠውን ያውቃል። እኔ ጤንነቴን ስለምወድ ደስታዬን ስለምፈልግ የማልፈልገውን ምግብ አልበላም። ምክንያቱም እታመማለሁ ወይ ደስታዬን አጣለሁ፣ ሰላሜን አጣለሁ። ቀንም ሙሉ ይረብሽሻል እኮ አይደል? ልክ እንደሱ ነው። ትዳር ብቻ ሳይሆን ፍቅረኛ መያዝ በራሱ ራስሽን እየወደድሽ ነው መጀመሪያ መሆን ያለበት። ምን አይነት ሰው ይገባኛል? ምን አይነት ሰው ነኝ እኔ? ራሴን መግለጽ ካልቻልኩኝ ትዳር ውስጥ ገብቼ ከሰው ጋር መግባባት በጣም ይከብዳል። ብዙ ሰዎች በተለይ ሴቶች አሁን ራሳቸውን መግለጽ አይችሉም። እኔ የምወደው እንደዚህ አይነት ሰው ነው፣ እንደዚህ አይነት ፍቅር ነው የሚያስደስተኝ፣ እንደዚህ አይነት ወሲብ ነው የሚያስደስተኝ ብለው አይናገሩም። ስለዚህ ያ ሰውስ እንዴት አውቆ ደስተኛ ያደርጋታል? ባል ደግሞ የሚስቱ በጣም ትልቅ አደራ አለበት። ምክንያቱም ሴት ልጅ ቤተሰቧን ትታ ስትመጣ ሌላ ቤተሰብ ትፈልጋለች። ባል ብቻ አይደለም ወንድምም አባትም ሊሆናት ይገባል። እና ባሎች ሚስቶቻቸውን በጣም ግልጽ ማድረግ አለባቸው። ለወንዶች ብዙ ጊዜ አይከብዳቸውም። ከጓደኞቻቸውም ጋር ያወራሉ፣ ስለ ወሲብ ያወራሉ፣ ስለ ፍቅረኞቻቸው ታሪክ ያወራሉ። ግን መጀመሪያ ሰው በጣም ጀግና ብዬ የማስበው ከፍቅረኛው ጋር ግልጽ የሚሆን ሰው፣ እኔ የሚያስደስተኝ ይሄ ይሄ ነው፣ እኔ ደግሞ ይሄ ነው፣ አንቺ ምንድን ነው የሚያስደስትሽ ብሎ የሚጠይቅ ወንድ በጣም ጎበዝ ነው። ምክንያቱም ቤተሰቡን ነው የሚጠብቀው፣ ትዳሩን ነው የሚጠብቀው። ትዳሩን በራሱ ስንፍና ያፈረሰ ሰው ቃል እንኳን የለውም አይደል? እንደዚህ ሆነ ለማለት። ስለዚህ ትዳራችንን መጀመሪያ እኛ ነን ልንጠብቀው የሚገባው በግልጽነት። የሚደበቅ ነገር የለም። መቼም ለጎረቤት ወይ ለጓደኛ ትደብቂያለሽ እንጂ ባልና ሚስት ምንም ነገር መደባበቅ የለበት። ጊዜ መመለስ ቢችል እርግጠኛ ነኝ መታከም የሚችል አይመስለኝም ያ ግንኙነት። ምክንያቱም መጀመሪያም የተጀመረበት መንገድ ልክ አልነበረም። ትክክል የሚሆነው ያንን ሰው ፈልገሹ፣ አፍቅረሹ፣ አብረሹ ለመኖር ለራስሽ እርግጠኛ ሆነሽ ሲሆን ነው ትክክል የሚሆነው። ብዙ ትዳሮች የሚፈርሱት እኮ ማስተካከል ስላቃታቸው ብቻ አይደለም፣
ግን እርስ በርሳቸው ትክክል ስላልነበሩ ነው። በተለያየ ምክንያት የምንጀምረው የፍቅር ህይወት ትክክል ውጤት አያመጣም። እኛ መጀመሪያ ደስተኛ ስንሆን ነው ምርጫችንን የምናውቀው እና ቢመለስም በዛ ግንኙነት እቀጥላለሁ ብዬ አላስብም። ስለዚህ እንደዚህ አይነት ምክንያት እየጀመርናቸው ግንኙነቶች አይታከሙም ማለት ነው? ሁሉም አይታከሙም። አንዳንዴ ባልና ሚስት ራሱ ሆነው ልጆች ወልደው ብዙ ሰው ያስታርቃቸዋል፣ ቤተሰብ፣ ሽማግሌ፣ ግን ደግሞ ስታያቸው መጨረሻቸው መለያየት ይሆናል። ምክንያቱም ሶርሱ ነው መታየት ያለበት። መጀመሪያ ወደ ትዳር የገቡበት ምክንያት ወይም ደግሞ ትዳራቸውን ከባድ ያደረገው ምክንያት ምንድን ነው? እነሱ ሁለቱ ሆነው መፍታት ካልቻሉ ሰው ተሰብስቦ ሊፈታው አይችልም። አንዳንዴ አገባቡ ትክክል ካልሆነ መለያየት ትክክለኛው አማራጭ የሚሆንበት ጊዜ አለ። የከፋ ነገር ከሚፈጠር ደስታቸውን አጥተው የልጆቻቸው ደስታ ጠፍቶ ቤታቸው በጨለማ ከሚሞላ ተለያይተው ደግሞ ምን እንደሚፈልጉ ማወቅ ያስፈልጋቸዋል። ቻላይ ማለት የምትፈልጊው ነገር? ያው ላመሰግንሽ እወዳለሁ። በጣም ነው የማመሰግነው። ለሚያዩኝም ሰዎች፣ አስተያየቶችን ለሚሰጡኝ ሰዎች በጣም ነው የማመሰግነው። ቤተሰቦች ያጠነከሩኝ፣ እናቴ፣ እህቶቼ፣ አክስቶቼ በጣም ባለውለታዎቼ ናቸው። ብቻዬን ሆኜ እንድቆም እንድጠነክር የረዱኝ አክስቶቼ ናቸው። ልክ እንደ እናት እንደ አባት ሆነው ያገዙን እና እዚያ ያደረሱኝ። እግዚአብሔርንም በጣም አመሰግናለሁ ሁሉንም ስለሰጠኝ።